ምእመናን የጥምቀት በዓልን ሲያከብሩ ክርስቶስ ለሰው ልጆች ያሳየውን ትህትና በማሰብና ተግባራዊ በማድረግ መሆን እንደሚገባው የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርምያስ አሳሰቡ። የጥምቀት በዓል በወልዲያ ከተማ በልዩ ልዩ ሃይማኖታዊ ስርዓቶችና ባህላዊ ክዋኔዎች በድምቀት ተከብረዋል። በበዓሉ ላይ ከተማ አስተዳደሩ ነዋሪዎች ለሃይማኖቱና ባህሉ ያሳዩትን ጠንካራ ተሳትፎ እድገትና ሰላም በማምጣትም አጠናክረው ሊቀጥሉ እንደሚገባ ጥሪ አቅርበዋል። ባላለምዬ ተጨማሪ ዘገባ ልኮልናል። ጥምቀት በክርስትና ሃይማኖት ተከታዮች ዘንድ በአደባባይ የሚከበር ሃይማኖታዊ በዓል ነው። በዓሉ በሃይማኖታዊና ባህላዊ ክዋኔዎቹ የዓለምን ቀልብ በመሳቡ በዓለም አቀፉ የሳይንስ ትምህርትና ባህል ድርጅት ዩኔስኮ ተመዝግቦ ለኢትዮጵያ ቱሪዝም እድገት የጎላ አበርክቶ እያደረገ ነው። በዚህ ዓመት እየተከበረ የሚገኘው የጥምቀት በዓልም በኮሮና ቫይረስና በጦርነት የተቀዛቀዘውን የቱሪዝም እንቅስቃሴ በማነቃቃት ላይ ይገኛል። በወልዲያ ከተማ በልዩ ልዩ ሃይማኖታዊና ባህላዊ እሴቶች በተከበረው የጥምቀት በዓል ላይ የከተማዋ ተቀዳሚ ምክትል ከንቲባ አቶ ድባል አብራሬ ከኛ አልፎ ለዓለም የተረፈውን ታሪካችን ማስቀጠል እንደሚገባ አሳስበዋል። ከንቲባው አክለውም የከተማው ማህበረሰብ ለሃይማኖቱና ባህሉ ያሳየውን ተሳትፎ ለከተማዋ እድገትና ሰላም በማበርከት የድርሻውን እንዲወጣ ጥሪ አቅርበዋል። ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ አባቶቻችን የክርስትናው ሐዲድ ሀገር በመገንባት ሂደት ልምዱም ክሎቱና አቅሙ ትልቅ ነውና በነፃነት ትግል የደቀቀችውን ከተማ ለማልማት ለጥምቀት ብቻ ሳይሆን ለወልዲያም ያልሆነ ቀሚስ ይበጣጠስ በማለት የድርሻችሁን እንድትወጡ ጥሬን አቀርባለሁ። አመሰግናለሁ። ዕለቱን አስመልክተው ትምህርትና ቡራኬ የሰጡት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ላሊበላ አብያተ ክርስቲያናት የበላይ ጠባቂ ብፁዕ አቡነ ኤርምያስ በዓሉን ስናከብር ክርስቶስ ለሰው ልጆች ያሳየውን ትህትና በማሰብና በመተግበር ሊሆን እንደሚገባ መክረዋል። ማንኛውም በተጠመቀ ጊዜ ይሄ ልጄ ነው ይባላል፣ ይህች ልጄ ናት ይባላል። የእግዚአብሔር ልጆች ተብለን እንድንጠራ የእግዚአብሔር ልጆች ተብሎ የመጠራት መብት እንድናገኝ እግዚአብሔር ጥምቀትን ሰጥ የእሱ ልጆች ሁነናል። የእሱ ግብር ይኑረን፣ ትሑታን እንሁን፣ እንታገስ፣ ፈራጆች አንሆን፣ ራስን ከሌላው ከማስቀደም ይልቅ ሌላውን ለበጎ ነገር እናስቀድም። በመከራ ጊዜ ደግሞ ራሱን ሲያስቀድም ነው ያየነው። ደግሞ የሚገርም በመከራ ጊዜ በመስቀል ጊዜ ራሱን ሲያስቀድም ነው። ክርስቲያኖች ለጥቅም ወንድማቸውን የሚያስቀድሙ፣ ለመከራ ግን ራሳቸውን የሚያስቀድሙ መሆናቸውን የተማርንበት ቀን ነው። ወስብሐት ለእግዚአብሔር። አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የበዓሉ ተሳታፊዎች በዓሉን ሲያከብሩ ከሃይማኖታዊ ስርዓቱ ባሻገር ባህላዊ ትውፊቱን በማክበር ጭምር መሆኑንም ገልጸዋል። የጥምቀት በዓል እንግዲህ በወልዲያ እንግዲህ ይታወቃል። ከዚህ ከሰላም በኋላ እንደዚህ በደመቀ በአማረ ሁኔታ ሰፊ ህዝብ በተገኘበት እያከበርን ነው። በጣም ደስተኞች ነን። ምንድነው ባህላችንን እሴታችንን ጠብቀን ሁሉም የባህል ልብሱን ለብሶ ነው አብዛኛው እንደምታዩት። ይሄ ደግሞ የአባቶቻችንን ትውፊት ጠብቀን ለወደፊትም በዓሉን የዩኔስኮ በዓል ነው፣ በዩኔስኮ የተመዘገበ ነው። ስለዚህ ይሄ ማለት ደግሞ የራሱ ሴትና ባህል አለው። ይሄን በተከበረና በጠበቀ መልኩ እየተከበረ ነው። ለወደፊትም በዚህ መልኩ እንዲከበር ምኞታችን ነው። በዛም ጠብቀን እናሳልፋለን ለማለት እንሞክራለን። ሁለት ዓመት አካባቢ ጥምቀትን በግርግሩ ምክንያት አላከበርንም ነበር። አሁን ደግሞ በልዩ ሁኔታ ደስ ሰላማችንን አግኝተን በሰላም ሁነን በልዩ ሁኔታ ጥምቀትን እያከበርን ነው። እንደምታየው ሴቶች ደምቀናል፣ ተውበናል፣ አምሮብናል። ደስ ይላል። ጥምቀት ያው ትውፊታዊም ባህል ነው። ደስ ይላል፣ በጣም ደስ ይላል። ለመላው የክርስትና እምነት ተከታይ በሙሉ በዓሉ የሰላም የደስታ ይሆንላችሁ፣ እንኳን ያደረሳችሁ፣ እንኳን ያደረሰን እላለሁ። ለብርሃነ ጥምቀቱ በሰላም አደረሰን እያልኩኝ ያው ሴቶች እኛ ባህል ልብሳችንን የባህል ትውፊታችንን ይዘን እንድንቀጥል ያው ለመላው ዓለም አምረን ተውበን ደምቀን ማሳየት አለብን ማለት ነው።